እንደምንሰነበታችሁ ውድ የዚህ የዶክተር ኤፌሴጅ ቤተሰቦች እንግዲህ እንደተለመደው ዛሬ በሌላ ቪዲዮ ተመልሻለው እንደምታውቁት የተለያዩ የጤና ጉዳዮችን እያነሳን እየተወያየን እንገኛለን በዚሁ መሰረት ዛሬ እንግዲህ ከእናንተ ጋር ለመወያየት የመረጥኩት ርዕስ የሰርቫይካል ካንሰር ወይም ደግሞ የማህፀን በር ካንሰርን የተመለከተ ይሆናል ብዙዎቻችሁ እንደምታውቁት እንግዲህ ያሳለፍ ነው የጃንዋሪ መንዝ ወይም ደግሞ በሀገራችን በኢትዮጵያ የጥር ወር በአለም አቀፍ ደረጃ የዚህ የማህፀን በር ካንሰር ወይም ደግሞ የሰርቫይካል ካንሰር አዌርነስ መፍጠሪያ ወይም ደግሞ ማስተዋወቂያ ግንዛቤ ማስጨበጫ ልንለው እንችላለን ወር ተደርጎ ይወሰዳል ይሄም የሆነበት ምክንያት ምንድን ነው በብዙ ሴቶች ላይ ከፍተኛ የሆነ የጤና እክል የሚያመጣ ምናልባትም ለሞትም የሚዳርግ በስፋት በሴቶች ላይ የሚታይ የካንሰር አይነት እንደመሆኑ የግድ አንድን ወር ለዚህ ጉዳይ ወስኖ ግንዛቤ ማስጨበጫ እንዲሆን ታስቧል በዚህ በተለይ በአሜሪካ እስከ ለብዙ ዘመናት በሴቶች ላይ ከፍተኛ ከፍተኛ በከፍተኛ ሁኔታ ከሚታዩት ካንሰሮች መካከል ቀዳሚ ሆኖ የቆየ የካንሰር አይነት ነው ሰርቫይካል ካንሰር በሀገራችን በኢትዮጵያም ጉዳዩ ተመሳሳይ ነው ይህን ዝግጅት ከማቅረቤ በፊት አንዳንድ የሪሰርች ወረቀቶችን እያየው ነበር በጥቁር አንበሳ ሆስፒታል ውስጥ በፓቶሎጂ ዲፓርትመንት ወይም ስነደዌ በሚባለው ትምህርት ክፍል ውስጥ በተደረገ አንድ ጥናት ከ2010 እስከ2013 በዚህ በፓቶሎጂ ዲፓርትመንት ወይም በሰነደዌ ዲፓርትመንት ውስጥ ምርመራ ተደርጎ ከታዩ የካንሰር አይነቶች መካከል ቁጥር አንድ በቁጥር አብላጫውን ይዞ ቁጥር አንድ ደረጃ ይዞ የነበረው ይሄው የሰርቫይካል ካንሰር ነው በሴቶች ላይ ማለት ነው እና ይሄ የሚያሳየን እንግዲህ ምን ያህል ይሄ ችግር በጣም በሰፊው የተስፋፋ እንደሆነ እና ከፍተኛ ቁጥር ያለው እህቶቻችን እናቶቻችን በዚህ ችግር እንደሚጎዱ እናም መጨረሻ ላይም ደግሞ ለሞት እንደሚዳረጉ ያሳያል ስለዚህ ይህን ርዕስ አንስቶ መወያየቱ ወሳኝ ሆኖ አግኝቸዋለሁ እና አሁን በቀጥታ ወደ ጉዳዩ ገባለው በመጀመሪያ እንግዲህ ዘወትር እንደምናደርገው ሰርቫይካል ካንሰር ምንድን ነው ከዛም ደግሞ የህመሙ መገለጫዎች ምን ይመስላሉ ወይም ደግሞ ለዚህ ችግር ደግሞ የሚያጋልጡን ምክንያቶች ምንድናቸው ናቸው የሚሉትን ነገሮች አንስተን ለዛሬ በክፍል አንድ እንወያያለን በክፍል ሁለት ዝግጅታችን ደግሞ ይሄ ሰርቫይካል ካንሰር ወይም የማህፀን ጫፍ የማህፀን በር ካንሰር በምን መልኩ ይታከማል በምን አይነት ምርመራ ሲደረጋል እንዴትስ ደግሞ ፕሬቨንሽን ላይ ወይም መከላከያ ላይ እንዴት አድርገ ልንከላከለው እንችላለን የሚለውን በክፍል እንመለስበታለን እንግዲህ ሰርቫይካል ካንሰር እንዳልኩት ስሙን እንደሚለው ሰርቪክስ ከሚባለው ወይም የማህፀን በር ከሚባለው አካል ላይ የሚነሳ ነው በሴቶች ላይ ማህፀን ዩትረስ ከዩትረስ ወደ ውጭ መውጫው ሰርቪክስ ይባላል እና የማህፀን በር የተባለው ያው ዩትረስን እንደ ማህፀን ወስደን የማህፀን በር የተባለው ደግሞ ሰርቪክስን የማህፀን በር ብለን እንወስደዋለን እና ከዚህ የማህፀን በር ከሚባለው ወይም በእንግሊዘኛው ወይም በህክምና አጠራር አናቶሚካሊ ሰርቪክስ ከሚባለው አካል የሚነሳ ነው ማለት ነው እና ይሄ ሰርቫይካል ካንሰር በምን ምክንያት እንደሚመጣ በአብዛኛው አይታወቅም ነገር ግን ብዙ አጋላጭ ምክንያቶች እንዳሉ ይታመናል በዋነኝነት በጣም በሰፊው ጥናት ተደርጎበት በጣም በከፍተኛ ሁኔታ ለዚህ ለሰርቫይካል ካንሰር እንደሚያጋልጥ ከተረጋገጡት ነገሮች መካከል አንዱ ሂማን ፓፒሎማ ቫይረስ የሚባል ኢንፌክሽን ነው እንግዲህ ይሄ ማን ፓፒሎማ ቫይረስ የተለያዩ አይነት ዝርያዎች አሉት እናም ሁሉም ሂማን ፓፒሎማ ቫይረስ ለዚህ ለሰርቫይካል ካንሰር ያጋልጣል ማለት አይደለም የተወሰኑት የሂማን ፓፒሎማ ቫይረስ አይነቶች በተለይ በጣም የታወቁ ናቸው ለካንሰር በማጋለጥ ምሳሌ ለመስጠት ቁጥር 16 ወይም 16ኛው ታይፕ 18ኛው ታይፕ በተጨማሪም 31 33 የሚባሉና ሌሎችም በስፋት ግን የሚታወቁት ወደ 7 የሚሆነውን የማፀን በር ካንሰር በማስከሰት የሚታወቀው የሂማን ፓፒሎማ ቫይረስ አይነት ሂማን ፓፒሎማ ቫይረስ ታይፕ 6 እና 16 እና 18 የሚባሉት ዝርያዎች ናቸው እና ይሄ ሂማን ፓፒሎማ ቫይረስ ኢንፌክሽን ያላቸው ሴቶች እህቶቻችን እናቶቻችን ለዚህ ለሰርቫይካል ካንሰር የመጋለጥ እድላቸው ምንም ኢንፌክሽን ከሌላቸው ሰዎች በአንጻሩ ሲታይ በጣም ከፍተኛ ይሆናል ማለት ነው እንግዲህ ያው እንደምታቁት ይህን ካንሰር ለመከላከል እንዳልኩት በሁለተኛው ክፍል እመለስበታለው ነገር ግን ብዙ ጊዜ መከላከልን የመሰለ ነገር የለም እንዳይመጣ ለማድረግ አንደኛ እንግዲህ በተለይ በዚህ በሰለጠኑ በሀገራችን በኢትዮጵያም ብዙ የሚመከረው አንደኛ ስክሪኒንግ እድሜ ሀያ አንድ ዓመት ከሞላ በኋላ ስክሪኒንግ እንዲደረግ ይደረጋል ስክሪኒንጉ አንደኛ ፓፕስሚር የሚባለውን ወይም ደግሞ ከዚህ ከማህፀን በር ላይ ሳምፕል ወስዶ ሴሎቹ ባህሪያቸውን ቀይረዋል አልቀየሩም የሚለውን ኖርማል ናቸው ወይስ ወደ ካንሰርነት የመቀየር አዝማሚ ያላቸው የሚለውን የሴሎቹን ባህሪ በማጥናት ሁለተኛው ነገር ደግሞ ሂማን ፓፒሎማ ቫይረስ ኢንፌክሽን አላቸው የላቸውም የሚለውን ኢንፌክሽኑ መኖር አለመኖሩን ቫይረሱ መኖር አለመኖሩን በማጣራት እና ስክሪን በማድረግ ከዛም በተጨማሪ ደግሞ እድሜያቸው የደረሰ ሰዎችን የሚሰጥበት እድሜ አለ ይህንንም ክትባቱን በተመለከተ በሁለተኛው ክፍል እመለስበት እድሜያቸው የደረሰ እና ሊሰጣቸው የሚያስፈልግ ሴቶች እህቶቻችንን ክትባትም አለው ሂማን ፓፒሎማ ቫይረስን ለመከላከል የሚሰጥ ክትባት አለ ያ ክትባት በከፍተኛ መጠን የሰርቫይካል ካንሰርን ወይም የማፀን በር ካንሰርን ይቀንሳል ተብሎ ይታመናል በዚህ መልኩ ለመከላከል ይሞከራል ማለት ነው እንግዲህ ከዚህ በመቀጠል ማነሳው የዚህ የማፀን በር ካንሰር መገለጫ ምልክቶቹ ምንድን ናቸው ምክንያቱም መገለጫ ምልክቶቹን ማወቃችን ምናልባት ተመሳሳይ ነገር ቢገጥመን ቶሎ ወደ ህክምና ለመሄድ ስለሚረዳ እነሱን አንስተን እንነጋገራለን ካንሰሩ በሚጀምርበት ወቅት ወይም ገና እየጀመረ ባለበት ወቅት በአብዛኛው ምንም የሚታይ ምልክቶች የሉ እና ህመሙን ልናውቅበት የምንችለው ምልክቶች የሉም ለዚህም ነው ስክሪኒንግ የሚያስፈልገው ማለት ነው አንዳንድ ጊዜ ገና ስር ያለሰደደ ደረጃ ላይ ያለ ካንሰር ካንሰሩ ኖሮ ነገር ግን ምልክቶች ስለማይታይ ቅድም እንዳልኩት የቅድመ ምርመራ ወይም ስክሪኒንግ በሚደረግበት ወቅት እነዚህ ሴሎች የዚህ ማህፀን በር ላይ ያሉት ሴሎች ባህሪያቸውን መቀየር ሲጀምሩ በጊዜ ማወቅ ይቻላል በጊዜ ማወቃችንም ደግሞ በጊዜ ህክምናውን ሰተን ስር ሳይሰድ ወደ ሌላ ቦታ ሳይሰራጭ ለመክታት ችግሩን ለመክታት ብሎም ደግሞ ሙሉ ለሙሉ ለመፈወስ እድሉ እናገኛለን ማለት ነው ነገር ግን ይሄ ካንሰር ከተከሰተ በኋላ ደረጃ በደረጃ ስር እየሰደደ በሚመጣበት ሰዓት ምልክቶች የተለያዩ ምልክቶች ማሳየት ይጀምራል እንግዲህ መጀመሪያ በብዙዎቹ የማፀን በር ካንሰር ያላቸው እህቶቻችን ላይ የሚታየው መጀመሪያው ምልክት ቫጃይናል ብሊዲንግ ወይም ደግሞ በማህፀን በኩል ደም መፍሰስ ነው ደም መፍሰስ ሲባል አንደኛ ከግብረ ስጋ ግንኙነት በኋላ ደም መፍሰስ ምክንያቱም ኖርማሊ ችግር ከሌለ በስተቀር ከግብረ ስጋ ግንኙነት በኋላ ደም አይፈስም ወይም መፍሰስ የለበትም የሚፈስ ከሆነ ችግር አለ ማለት ነው እና የዚህ በር ካንሰር ያለባቸው ሰዎች የመቁሰል የሚያብጥ ነገር የሚያድግ ነገር ካንሰሩ እያደገ ስለሚመጣ በግብረ ስጋ ግንኙነት ያ በሚነካካበት ጊዜ የመድማት ነገር ስለዚህ ከግብረ ስጋ ግንኙነት ጋር ተያይዞ ደም መታየት ካለ ይሄ አንዱ ቶሎ ወደ ሀኪም ልንሄድ የሚያስገድደን ጉዳይ ይሆናል ሌላኛው ደግሞ በወር አበባ መካከል የሚመጣ የደም መፍሰስ ካለ ምክንያቱም እንደምታውቁት የደም የዚህ የወር አበባ ወይም ደግሞ ሂደቱ ማይዛባ ማይዘበራረቅ ከሆነ በብዙ ሴቶች ላይ 28 ምንተኛውን ቀን እየጠበቀ ነው የሚመጣው ማለት ነው በየወሩ እና ምናልባት ባልተለመደ ሁኔታ ምንም የመዘበራረቅ ታሪክ የሌላቸው የወር አበባቸውን ማይዛባ ጊዜውን ጠብቆ የሚመጡ ሴቶች በመሀል ላይ መምጣት ከነበረበት ጊዜ አስቀድመው ደም የሚፈስ ከሆነ ሌላኛው የዚህ የማህፀን በር ወይም የማህፀን ጫፍ ካንሰር ምልክት ሊሆን ይችላል ከዛ በተጨማሪ ደግሞ ያረጡ ሰዎች ወይም ሜኖፖዝ የደረሱ የወር አበባ ማየት ያቆሙ ሴቶች ላይ ደም መታየት ከጀመረ ለምሳሌ አንዲት ሴት የወር አበባ ማየት ካቆመች አምስት ዓመት ሆኗት ወይም ሶስት ዓመት ሆኗት ከአምስት ዓመታት በኋላ በማህፀን በኩል የሚፈስ ደም ከመጣ ይሄ በቀጥታ ቶሎ በፍጥነት ወደ ሐኪም ልንሄድበት የሚገባ ጉዳይ ነው ማለት ነው በአብዛኛው ምናልባት ከካንሰር ጋር ተያይዞ ሊሆን ስለሚችል ይሄ ደም መፍሰስ ማለት ነው እና ደመፍሰስ ስንል አንደኛ ከግብረ ስጋ ግንኙነት በኋላ ወይም ከግብረ ግንኙነት ጋር በተያያዘ ሁለተኛ በሁለት የወር አበባ ጊዜያቶች መካከል ያለ ወቅቱ የመጣ ወይም ሶስተኛ ካረጡ በኋላ ወይም የወር አበባ ማየት ካቆሙ በኋላ የሚመጣ ደም እነዚህ ሶስቱ ቶሎ ወደ ሀኪም ቤት እንድንሄድ የሚያስገድዱን ጉዳዮች ናቸው ከዛ በተጨማሪ ደግሞ ይሄ ፔልቪክ የምንለው ቦታ ወይም በማህፀን ዙሪያ ሊሆን ይችላል እና አካባቢ ህመሞች ከመጡ ሌላኛው እንግዲህ ልንጠራጠርበት የሚገባው ጉዳይ ይሆናል ከዛ በተጨማሪ ደግሞ በሴቶች ቫጃይናል ዲስቻርጅ ካላቸው ወይም በማህፀን በኩል የሚመጣ ፈሳሽ ይሄ ፈሳሽ ብዙ ጊዜ ደግሞ ጠረኑንም የቀየረ መጥፎ ጠረን ያለው ፈሳሽ ሊሆን ይችላል አልፎ አልፎ ጥርት ያለም ፈሳሽ ሊሆን ይችላል በአብዛኛው ግን ትንሽ ደፍረስ ያለና ደም የቀላቀለ ጠረኑም ደግሞ ጠረኑን የለወጠ ወይም ደግሞ መጥፎ ሽታ ወይም መጥፎ ጠረን ያለው ፈሳሽ በማህፀን የሚወጣ ከሆነ ወይም ቫጃይናል ዲስቻርጅ የሚኖር ከሆነ እንደዚሁ ልንጠራጠርበት የሚገባው ነገር ይሆናል ማለት ነው እነዚህ ምክንያቶች ካሉ ቶሎ በአፋጣኝ ሀኪም ማየት ይኖርብናል ማለት ነው ቅድም በመግቢያ ላይ ገለጽ ለማረናካ ለማድረግ እንደሞከርኩት ምክንያቶቹን ለማወቅ ብዙ ጊዜ ያስቸግራል እንደ ማንኛውም ካንሰር ያው እንደምታውቁት ካንሰር ለምን እንደሚከሰት ምክንያቱ ጥርት ያለ ምክንያቱ አይታወቅ ነገር ግን ካንሰር ለአንድ ካንሰር ለተለያየ የሰውነታችን ክፍል ላይ የሚነሱትን ካንሰሮች የሚያጋልጡ በጥናት የተረጋገጡ ብዙ ምክንያቶች አሉ ቅድምም ልክ ለዚህ ለማፀን በር ካንሰር የሚያጋልጡት መካከል ልክ ይሄ ማን ፓፒሎማ ቫይረስ የሚባለው ኢንፌክሽን አንዱ አጋላጭ እንደሆነ ገልጫለሁ ሌሎቹም አሉ መለስባቸዋለው እና ኮዙ አይታወቅም ነገር ግን ካንሰር ማለት ምን ማለት ነው ከዚህ በፊት ስለ ካንሰር ሳወራ ትንሽ ለመግለጽ ሞክሬ ነበር እንግዲህ ካንሰር ሴሎችን ከጤነኛው የሰውነታችን ክፍል ሴሎች የሚለያቸው አንድ ትልቅ ባህር ያለ የሰውነታችን ሴሎች ይራባሉ የተወሰነ ቀናት የተወሰኑ ወራት ይቆያሉ ይሞታሉ በአዲስ ሴል ይተካሉ ማለት ነው በዚህ መልኩ ነው እንግዲህ ሰውነታችን ራሱን እያደሰ የሚቀጥለው በእርግጥ የተወሰኑ የአካላችን ክፍል ለምሳሌ ነርቮቻችን አንጎላችን ወይም አይምሯችን ልባችን አካባቢ ያሉ ሴሎች እንደ አዲስ አይተካኩም ሌሎቹ ሴሎች ግን አንዱ ሴል ሲሞት በሌላ ሴል ይተካሉ ማለት ነው እና የሚሞቱበት ፍጥነት የሚተካኩበት ፍጥነት የሚራቡበት ፍጥነት ኮንትሮልድ ነው ወይም ሬጉሌትድ ነው ቁጥጥር ስር የዋለ ነው እና ካንሰር ተከሰተ የምንለው እንግዲህ ይሄ ተፈጥሯዊ ሂደት ሲዛባ የሴሎች ርቢ ሴሎች የሚራቡበት መንገድ ከቁጥጥር ውጭ ሲሆን ነው እንግዲህ እና ሰውነታችን መቆጣጠር ሲያቅተው እነዛ ሴሎች ከመጠን በላይ ይራባሉ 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 ብዙ ሴሎች ይከማቻሉ እነዛ ሴሎች ሲከማቹ ነው እንግዲህ እባጭ የሚፈጠረው ወይም ማስ ቲመር ቲመር በላቲን ቲመር የምንለው በእንግሊዝኛ ማስ የምንለው ወይም በአማረኛ እባጭ የምንለው የሚፈጠረው እንግዲህ የሰውነታችን ሴሎች ከመጠን በላይ ከቁጥጥር ውጭ በሆነ መልኩ ሲራቡ ነው ሌላው ትልቁ ካንሰር ሴሎችን ከኖርማል የሰውነታችን ሴሎች የሚለያቸው ነገር ምንድን ነው ኖርማል የሰውነታችን ሴሎች ከተወሰነ ጊዜ በኋላ ይሞታሉ በአዲስ ይተካሉ ብያለው ካንሰር ሴሎች ኢሞርታል ይሆናሉ በቃ መራባት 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 ነው እንጂ ሞተው አይተኩም አንለስ ወደዛ ወደ ባጩ የሚሄደው የደም ዝውውር ተገቶ የደም ዝውውር ባለመኖሩ ምክንያት የምግብ አቅርቦት የሚያስፈልገው ለሴሎች የሚያስፈልጉት ጥረ ነገሮች ባለመድረሳቸው ኔክሮቲክ ሆኖ ካልሞተ በስተቀር ሴሎቹ መራባት እንጂ የመሞት ባህር የላቸው ይሆናሉ እና ካንሰር ሴሎች ለዚህ ነው በቃ ከቁጥጥር ውጭ ሆነው የሚራቡት ማለት ነው እና ባጭሩ ካንሰር ማለት ይሄ ነው የሚመጣበት ምክንያት ይሄ ነው ይሄ ነገር እንዲከሰት ግን ምንድን ነው የሚያደርገው የሚለው ሙሉ ለሙሉ በውል አይታወቅም እንዳልኩት አጋላጭ ምክንያቶች ይታወቃሉ እና በዋነኝነት ኖርማል የነበሩት ጤነኛ የነበሩ ሴሎቻችን እንደዚህ አይነት ከተፈጥሯቸው ውጭ እንዲሆኑ የሚያደርጋቸው ደግሞ ሚቴሽን የሚባል ነገር አለ ዘረመሉ ላይ ወይም ዴንኤው ላይ የሚመጣ ለውጥ የባህሪ ለውጥ የዘረመል ለውጥ እንዳይሞቱ የሚያደርግ ያለ ቁጥጥር መራባት እንዲችሉ የሚያደርግ ለውጥ ወይም ሚውቴሽን ስለሚመጣ ነው ይሄ የሚከሰተው እና በአጭሩ ካንሰር ማለት ይሄ ነው ለብዙ ካንሰሮች ይሄ ሀሳብ ወይም ደግሞ ይሄ አገላለጽ ጥሩ ነገር ያስጨብጣል ብዬ ስላሰብኩ ነው በሰፊው ለመተንተን ያሰብኩት ወደ ማህፀን በር ካንሰር ስንመለስ እንግዲህ ቅድምም ገልጫዋለው በጣም በውል ሊያጋልጡ ከሚችሉ እና በደንብ በስፋት ከሚታወቁት መካከል አሁንም ደግሞ ይሄ ሂማን ፓፒሎማ ቫይረስ የሚባለው ኢንፌክሽን ነው እና በተለይ 16ተኛ ቁጥር ወይም 18ተኛ ቁጥር ያለው አይነት የሂማን ፓፒሎማ ቫይረስ ሌሎችም ደግሞ በተወሰነ መጠን 3345 የሚባሉ ሌሎችም አሉ እነዚህ አይነት ዝርያ ያላቸው ሂማን ፓፒሎማ ቫይረሶች ከሆኑ አንድ ሴት ያለባት ኢንፌክሽን ለካንሰር ሴል መጋለጥ እድሏ ያ ኢንፌክሽን ከሌለባቸው ሴቶች በንፅፅር ከፍ ያለ ይሆናል ማለት ነው ሁለት አይነት የማህፀን በር ካንሰር አይነቶች አሉ ይሄም እንግዲህ የሚወሰነው በምንድነው በተነሱበት የሴል አይነት ነው ምክንያቱም ሰርቪክስ የሚባለው የውጨኛ ክፍሉ ስኳመስ ሴል ፍላት የሆኑ ሴሎች ናቸው ስኳመስ ሴልስ ይባላሉ ልክ ይሄ ቆዳችንንም የሰሩት ሴሎች ስኳመስ ሴሎች ናቸው እና እነዚህ ስኳመስ ሴሎች የሚነሳ ስኳመስ ሴል ካርሲኖማ ወይም ከስኳመስ ሴል የተነሳ ካንሰር የምንለው ይሆናል ሁለተኛው ደግሞ ይሄ ሰርቪክስ የሚባለው እንደ ትቦ ነው መግቢያ ያለው ቀዳዳ አለው ከእንደገና እንደ ቲዩብ ነገር ነው እንደዚህ ማህፀን እዚ ጋር ቁጭ ያለ ማህፀን ቢኖር ይሄ ማህፀኑ ቢሆን የማህፀን በሩ ደግሞ እንደዚህ ቲዩብ አለው የተወሰነ ይሄን የቲዩቡን የውስጠኛውን ክፍል ደግሞ የሚሸፍኑ ኮለመናር ሴልስ የሚባሉ አሉ ከስኳምስ ሴልስ የተለዩ ናቸው ከነዚህ የውስጠኛውን ክፍል ከሚሸፍኑት ሴሎች የሚነሳው ካርሲኖማ ይባላል ከውጨኛውን የውጨኛውን አካል ወይም ወደዚህ ወደ ቫጃይና የምንለው ወደም ወደ ሴቷ ብልት የሚገባው ጫፍ ላይ ያለውን የሚሸፍነው ደግሞ እስኳ መሴል ይባላል እስኳ መሴል ካርሲኖማ ይባላል እና እነዚህን ታይፕ እስኳ መሴል ካርሲኖማ ነው ወይም ደግሞ አዴኖ ካርሲኖማ ነው የሚለውን ለይቶ ማወቅ የሚያስፈልገው ለምንድን ነው ህክምናውም የካንሰሩ ባህሪም በሴሉ በተነሳበት ሴል ባህሪ ስለሚለያየ ነው ማለት ነው እንግዲህ የዛሬውን ክፍል አንድን ከመቋጨቴ በፊት ስለ ሪስክ ፋክተሮች ወይም አጋላጭ ስለሆኑ ለማፀንበር ካንሰር ስለሚያጋልጹ ነገሮች የተወሰነ ነገር አነሳና ና ዝግጅቴን እዚህ ላይ ቋጫለሁ እንግዲህ በር ካንሰር የሚያጋልጡ ብዙ ነገሮች አሉ አንደኛው እና በጣም ዋነኛው መልቲፕል ሴክል ፓርትነርስ ናቸው ወይም ብዙ የግብረ ግንኙነት ጓደኞች ማለት ነው ለምሳሌ አንድ ሴት በአንድ ወንድ ካልተወሰነች ብዙ ወንዶች ጋር የግብረ ስጋ ግንኙነት የምትፈጽም ከሆነ ያ አንዱ በጣም አጋላጭ ነው በሱም አይወሰንም የግብረ ስጋ ግንኙነት የምትፈጽማቸው ወንዶችም ደግሞ እንደዚሁ በተመሳሳይ ሁኔታ ከሌሎች ከብዙ ሴቶች ጋር የግብረ ስጋ ግንኙነት ያላቸው ወንዶች ከሆኑ ለዚህ ለሂማን ፓፒሎማ ቫይረስ ለሚባለው ኢንፌክሽን የመጋለጥ እድሏን ከፍ ስለሚያደርገው ሂማን ፓፒሎማ ቫይረስ ኢንፌክሽን ደግሞ ለዚህ ለማፀን በር ካንሰር እንደሚያጋልጥ ረዲ እንደገለጽኩት ስለሆነ በዛ ምክንያት መልቲፕል ሴክል ፓርትነር ያላቸው ወይም ብዙ የግብረ ግንኙነት ወይም ከብዙ ሰው ከብዙ ወንድ ጋር የግብረ ግንኙነት የምታረግ ሴት ለዚህ ለሰርቫይካል ካንሰር ትጋለጣለች ማለት ነው እንደውም አንድ አባባል አለ በትምህርታችን ላይ ጉድ ጌት ማዮማ ባድ ጌት ሰርቫይካል ካንሰር ይባላል ግን ይሄ ማለት ለሁሉም ይሆናል ማለት አይደለም ይህን ኢንፋሳይዝ ለማድረግ ነው ከብዙ ሰው ጋር ግብረ ግንኙነት መፈጸም በዋነኝነት አጋላጭ መሆኑን ለማጉላት ተብሎ የተገለጸ ነው እንጂ የማህፀን በር ካንሰር ያላቸው ሴቶች ሁሉ ከብዙ ወንዶች ጋር ግብረ ስጋ ግንኙነት በመፈጸማቸው ነው ማለት ግን አይደለም እዚህ ላይ ግልጽ ሆኖ ሊሰመርበት ይገባል ሌላው አጋላጭ ነገር ርሊ ሴክል አክቲቪቲ ነው ይሄም ማለት ምን ማለት ነው በለጋ እድሜ ወይም በትንሽነት በልጅነት የግብረ ስጋ ግንኙነት ማድረግ የጀመሩ ሴቶች ዘጊተው የግብረ ግንኙነት ማድረግ ከሚጀምሩ ሴቶች ጋር በንፅፅር ሲታይ እድሜያቸው ገና ለጋ እድሜ ስንል ለምሳሌ በተለይ በዚህ በውጭ አለም ያው እንደምታውቁት የተለመደ ነው ገና በ10 1 ዓመት በ11 ዓመት በ12 በ13 ዓመት የግብረስጋ ግንኙነት ማድረግ ይጀምራሉ ልጆች እና በዚህ በለጋ እድሜ የግብረስጋ ስጋ ግንኙነት ማድረግ የሚጀምሩ ሴቶች የበለጠ ተጋላጭ ናቸው ይህም የሚሆንበት ምክንያት አሁንም ከዚሁ ከሂማን ፓፒሎማ ቫይረስ ኢንፌክሽን ጋር ለዚህ ቫይረስ ተጋላጭነት ጋር የተያያዘ ነው የሚሆነው ማለት ነው ሌላው እንግዲህ ሌሎች ተጓዳኝ የሆኑ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች መኖር እንደዚሁ ለዚህ ለማህፀን በር ካንሰር አጋላጭ ነው ምሳሌ ለመስጠት ክላሚዲያ በሚባለው የሚመጣው ሴክሽዋል ትራንስሚትድ ኢንፌክሽን ጎኖሪያ የምንለው ወይም ጨብጥ ሲፊሊስ የምንለው ቂጥኝ የምንለው ወይም ደግሞ በስፋት ደግሞ አሁን ደግሞ በዘመናችን ኤችይቪ ኤድስ በጣም በጣም ብዙ ሴቶችን ለዚህ ለሰርቫይካል ካንሰር ወይም ደግሞ ለማፀን ጫፍ በር ካንሰር በጣም ያጋልጣል እና ብዙ ችይቪ ፖዘቲቭ የሆኑ ሴቶች ምናልባት በዚህ በማፀን ጫፍ ካንሰር ሲያዙ ሲጠቁ እንመለከታለን ይሄ የሆነበት ምክንያት እነዚህ ሴክሽዋሊ ትራንስሚትድ የሆኑ ኢንፌክሽኖች ወይም በግብረ ግንኙነት የሚተላለፉ ኢንፌክሽኖች በጣም የመጋለጥን እድል ስለሚጨምሩ ነው ከዛ በተጨማሪ ደግሞ በተለያየ ምክንያት የሰውነታችን በሽታን የመቋቋም የሚያስችለን ኢሚን ሲስተማችን ኢሚን ሲስተማችን ነው እንግዲህ ከበሽታ ራሳችንን በተለይ ከኢንፌክሽን ራሳችንን እንድንቋቋም የሚያደርገን እና በተለያዩ ምክንያቶች የዚህ የኢሚዩን ሲስተማችን መዳከም እንደዚሁ ለሰርቫይካል ካንሰር በጣም አጋላጭ ነው ለምሳሌ አንዱ ጥሩ ምሳሌ ኤድስ ነው ኤድስ ትልቁ ጉዳቱ የሰውነታችንን በሽታን የመቋቋም ወይም ኢንፌክሽንን የመቋቋም እድሉን ዝቅ ያደርጋል እና ይሄ ኢሚኒቲው የደከመ ወይም የወረደበት ሰው ግለሰብ የወረደባት ግለሰብ በዚህ በሂማን ፓፒሎማ ቫይረስ ስትጠቃ የበለጠ እድሏን ለካንሰር ምክንያቱም ይሄ ኢንፌክሽን እንዳይጠፋ ለረጅም ዘመን አብሯት እንዲኖር ያደርጋል የዚህ የሂማን ፓፒሎማ ቫይረስ ኢንፌክሽን ማለት ነው እና የዚህ የሂማን ፓፒሎማ ቫይረስ ኢንፌክሽን በሰውነት ውስጥ ተደብቆ ለረጅም ዘመና ሳይጠፋ ሳይወገድ መቆየቱ ለዚህ ካንሰር ከጊዜ ብዛት ያጋልጣል ማለት ነው ምክንያቱም አንድ ያልጠቀስኩት እስካሁን ይሄ ሂማን ፓፒሎማ ቫይረስ ኢንፌክሽን መኖሩ ብቻ ለካንሰር አያጋልጥም ምክንያቱም ብዙ ሴቶች ኢንፌክሽኑ ይኖራቸዋል ግን ጥሩ የሆነ የበሽታ የመቋቋም አቅም ካላቸው ኢንፌክሽኑ በራሳቸው ሰውነታቸው ያስወግደዋል ወይም ክሊር ያደርገዋል ማለት ነው አንዳንድ ሴቶች ላይ ግን ይሄ ኢንፌክሽን ለዘመናት ለብዙ አመታት ተደብቆ ቁ እና የዚህ ቫይረስ ተደብቆ ለረጅም ጊዜ ከሰውነት ሳይወገድ መቆየቱ ነው እንግዲህ በጊዜ ብዛት ሴሎቹ ባህርያቸውን ቀይረው ቅድም ያልነውን የባህሪ ለውጥ አምጥተው ሚቴሽን ዴቨሎፕ አድርገው ወደ ካንሰርነት እንዲለወጡ ምክንያት የሚሆነው ማለት ነው ሌላው በስፋት ከዚህ ከማህፀን በር ካንሰር ጋር ተያያዥ እንደሆነ በጥናት የታወቀው ስሞኪንግ ነው ወይም ሲጋራ ማጤስ ነው ለረጅም ዘመን ሲጋራ የሚያጠሱ ሴቶች ለዚህ ለሰርቫይካል ካንሰር ተጋላጭነታቸው የጨመረ ነው በተለይ ቅድም ከገለጽኳቸው ከሁለቱ የካንሰር አይነቶች ይሄ ስኳ ካርሲኖማ የሚባለው ወይም ደግሞ ከውጭ ያለውን የሰርቪክስን ወይም የማፀን በርን የሚሸፍነውን የሚሸፍኑት ሴሎች ላይ የሚነሳው ካንሰር ከስሞኪንግ ጋር ወይም ከሲጋራ ማጤስ ጋር በጣም የተያያዘ እንደሆነ ጥናቶች ያሳያሉ በመጨረሻ ልገልጸው ማስፈልገው የምፈልገው እንደው ለኮምፕሊትነስ ድሮ ድሮ በ1950ዎቹ በፈረንጆች ማለት ነው በኛ ምናልባት በ1940ዎቹ አካባቢ ለብዙ እናቶች ለብዙ ሴቶች የሚታዘዙ መድኃኒቶች ነበሩ ውርጃን ለመከላከል ተብሎ እና ይሄ መድኃኒት ዳይኢትል ስቲል ቤስተሮል ይባላል ወይም ዲኢስ ይባላል እና ይሄ መድኃኒት በ1940ዎቹ በ1950ዎቹ በጣም በስፋት ጥቅም ላይ ውል ነበር ውርጃን ለመከላከል ሚስኬሬጅን ለመከላከል እና እናቶቻቸው ይሄን መድኃኒት በእርግዝና ወቅት ወስደው የነበሩ ሴቶች ልጆች ከተወለዱ በኋላ ዘመናት አልፎ እናታቸው በወሰዱት መድኃኒት ምክንያት እነሱ ጋር ለዚህ በር ካንሰር የመጋለጥ እድላቸው በጣም ሰፊ ነው ክሊር ሴል አዴኖ ካርሲኖማ የሚባል የማፀን በር ካንሰር አይነት ነው የሚገጥማቸው በእርግጥ አሁን ባለንበት እድሜ እንግዲህ ስናሰላው ምናልባት በ1950 አርባዎቹ ተረግዘው የነበሩ ሴቶች ምናልባት በአሁኑ ጊዜ እድሜያቸው ስልሳ ሰባ 7 አካባቢ ይጠጋል እና ምናልባት ለብዙ ያን ላይ ይሄ መድኃኒት ጥቅም ላይ ይውሊ እንደነበረ እንዳልነበረ እውነት ለመናገር ጥርት ያለ መረጃ የለኝም ግን እንዲሁ ውይይታችንን የተሟላ ለማድረግ ብዬን የጠቀስኩት እና እንግዲህ በአጭሩ የዛሬውን ዝግጅት ለመጠቅለል በዋነኝነት ለዚህ በር ካንሰር የሚያጋልጠው ማን ፓፒሎማ ቫይረስ የሚባለው ኢንፌክሽን መኖር ነው የዚህ ኢንፌክሽን ደግሞ ተጋላጭ የሚያደርገው በጣም በለጋ የግብረ ስጋ ግንኙነት መጀመር ከጀመሩም በኋላ ደግሞ ከብዙ ወንዶች ጋር የግብረ ስጋ ግንኙነት ማድረግ በጣም አጋላጭ ነው ከዛም በተጨማሪ ደግሞ ሴክሱዋሊ ትራንስሚትድ የሆኑ በግብረ ግንኙነት የሚተላለፉ ሌሎች በሽታዎችም አጋላጮች ናቸው በዋነኝነት ሂማን ፓፒሎማ ቫይረስ ነው ስላልን ሂማን ፓፒሎማ ቫይረስን መኖር አለመኖሩን በምርመራ ማወቅ ይቻላል ከታወቀም በኋላ ደግሞ አለመኖሩ ከተረጋገጠ ያ ኢንፌክሽን እንዳይመጣ ደግሞ እሱን ለመከላከል የሚሰጡ ክትባቶች አሉ በተጨማሪ ደግሞ ሴሎች የዚህ የማፀን በር ሴሎች ባህሪያቸውን መቀየር አለመቀየራቸውን ካንሰሩ ስር ሳይሰድ ማወቅ የሚቻልበት ስክሪኒንግ መተድ አለ እና ፓፕ ስሚር ይባላል ይሄም ደግሞ ለሴቶች እህቶቻችን በተለይ ከ21 ዓመት እድሜ በኋላ በጣም ይመከራል ስለዚህ ወገኖቼ በተለይ አክሰሱ ባለበት ሀገር የምትኖሩ ሰዎች እነዚህን ነገሮች አንደኛ ለሂማን ፓፒሎማ ቫይረስ የሚሰጠውን ክትባት በመከተብ ሁለተኛ ነገር ደግሞ ከ21 ዓመት እድሜ በኋላ በቋሚነት ለዚህ ለሰርቫይካል ካንሰር ወይም ለማህፀን ጫፍ ካንሰር ተጋላጭ መሆን አለመሆናችሁን ለማወቅ የሚደረገውን ስክሪኒንግ በማድረግ መከላከል ይቻላል ለማለት ነው እንግዲህ ቅድም በመግቢያ እንደገለጽኩት ሁለተኛ ክፍል ይኖረናል በዚህ ዝግጅት ላይ በሁለተኛው ክፍል ተመልሼ ስለሚደረጉ ምርመራዎች ስለ ክትባቱ ክትባቱ ማን መውሰድ አለበት በምን ያህል ልዩነት መወሰድ አለበት ስክሪኒንግ መቼ ይጀመራል በየስንት አመቱ ስክሪኒንጉ መቀጠል አለበት ወይም ቅድመ ምርመራው መደረግ አለበት ካንሰሩ ከተከሰተስ በኋላ ምን አይነት ህክምና ይደረጋል ምን አይነት ህክምና አማራጮች አሉ ለመከላከልስ ምን ማድረግ እንችላለን የሚለውን በክፍል ሁለት ዝግጅት እመለስበታለሁ። ይሄ ዝግጅት ጠቃሚ ሆኖ ካገኛችሁት ለሌሎች ወገኖቻችን እንዲደርስ ላይክ በማድረግ ሼር በማድረግ ይህንንም ቻነል ዶክተር ኤፍስች ቲዩብ የሚለውንም ቻነል ያልተቀላቀላችሁ ካላችሁ ሰብስክራይብ እንድታደርጉ ጋብዛችኋለው ሰብስክራይብ ማድረግም ብቻ አይደለም የደውሏንም ሳይን በመጫን ዝግጅቶች በሚኖሩኝ ሰዓት በቀጥታ ተሳታፊ የመሆን እድሉ እንዲገጥማችሁ ጋብዛችኋለው ከዛ በተረፈ እንደምታውቁት ቀጥታ ስርጭት ተጀምረል ቢያንስ በሳምንት አንድ ቀን ያንን በቋሚነት ለማድረግ ሞክራለው በዚህ በቀጥታ ስርጭት ስልክ በመደወል መሳተፍ ይቻላል በማንኛውም የጤና ጉዳይ ዙሪያ አንስታችሁ ጥያቄዎች ልታነሱ ትችላላችሁ የምንችለውን ያህል እንወያያለን እንመካከራለን በተረፈ ስለነበረን ጊዜ አመሰግናለው ቸሪክ ጠመን መልካም የስራቀ